የተከበራችሁ ተመልካቾቻችን ወዳችን እንዴት ነው? ወዳችሁስ እንዴት ያለፈ ነው? በቀጣይ ወደ እናንተ የሚደርሰው ህልውሃ ፕሮግራማችን በእህት ፈቲያና በእህት ሃናን ተዘጋጅቶ ወደ እናንተ ይቀርባል። ወዳችን ይቀጥላል። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን እንደምን አላችሁ? እህልዋችን ጀምሯል። ዛሬም እንግዲህ እንደተለመደው የተለያዩ የስነ ምግብ ሐሳቦችን እያነሳን ወደ እናንተ የምናደርስ ይሆናል። ዛሬ በአናነት ከዳይት ጋር የተያዙ ሐሳቦችን ወደ እናንተ እናሻግራለን። እንዲሁም ደግሞ የተመልካች ጥያቄም ለዛሬ ዘን መተናል። እሱንም ወደ እናንተ እናደርሳለን። አብራችሁን ቆዩ። ሃኒ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ስነሽ አለን አልሐምዱሊላህ። እንዴት አለፈ ሳምንትሽ? ጥሩ ነበር አልሐምዱሊላህ። እንዴት ነሽ አንቺስ? አልሐምዱሊላህ ሁሉ ሰላም። ስራ ጥሩ ነው? ሰው እየመጣ ነው። አልሐምዱሊላህ ጥሩ ነው። ላይፍ ስታይል በአንድ ጊዜ የሚቀየር ነገር አይደለም። ስሩ ፕሮሰስ ነው መቀየር የሚቻለው። ዛሬ በዋናነት ይሄ ላይፍ ስታይልን ከመቀየር ጋር በተያያዘ ወደ ተስተካከለ የሰውነት አቋም ቁመና ላይ የምንመጣባቸውን ሀሳቦች ነው የምናነሳው ከዳይት ጋር በተያያዙ። ከዛ በፊት ግን ሶሻል ሚዲያችን ላይ በተለይ ዩቲዩብ ላይ የመጣ የተመልካቾች ኮሜንት አለ። እሱን ከመመለስ ብንጀምር ጥሩ በጣም ጥሩ ይችላል። ጥሩ ወደዛው ንግባ በቀጥታ። ዛሬ ከዳይት ጋር የተያዘ ሀሳብ ስለሆነ ተመሳሳይ ርዕስ ላይ ነው ያገኙን አጋጣሚ ሆኖ። እስቲ ንገሩኝ፣ እኔ ወፍራም ነበርኩ ግን አሁን 20 ኪሎ ቀንሼ ነበር። ነገር ግን ሸንቀጥ ብልም የሜንስትሬሽን ሲስተም ኦር ፔሪዮዴ ተዛባ። ሰዎች ክብደት ስለቀነሽ ነው የተዛባብሽ ይሉኛል። ምን ያህል ልክ ነው? ምን ያህል እውነት ነው የሚል ጥያቄ አለ። ሁለተኛው ልቀጥል ይችላል። ይሄንን መልሰን መቀጠል ይችላል። እሺ፣ ግን የመለሰን ይቀጥል ይችላል። ለዛ ምናልባት ምን አይነት የዳይት አይነት ስለተከተለች ይሆናል እህታችን ይሄ አይነት ችግር የገጠማት፣ ምን አይነት መንገዶችን ተከትላ ይሆናል የሚሉ ተያያዥነት ያላቸውን ሀሳቦች እናንሳ። ብስሚላህ። ያው ብዙ ጊዜ ፔሪየድ ስንል ወይም የሜንስትሬሽን ሳይክል ወይም ፔሪየድ ስንል ኢሬጉላር ሊሆንበት የሚችልበት ወይም የተዛባ ሊሆን የሚችልበት አንዳንዴም ሊቀር የሚችልበት የራሱ ተፈጥሯዊ የሆነ ተፈጥሯዊ ያልሆነም ወይም እኛ የምናመጣቸውም ምክንያቶች ይኖሩታል። ያው ፔሪየድ ሊቀር የሚችልበት አንደኛው ተፈጥሯዊ የሆነው ምክንያቱ እርግዝና ሲኖር ነው። እርግዝና ሲኖር ያው ሴት ልጅ ፔሪዮድ አታይም። ሁለተኛ ምክንያቱ ደግሞ ምናልባት ከጤና እክል ጋር በተገናኘ ብዙ ሰዎች ያው ፒሲኦኤስ አለብኝ ወይም ደግሞ ፖሊሲስቲክ ኦቫሪያን ሲንድሮም እንለዋለን። እንደዛ አይነት እክል ያለባቸው ሰዎች የተዛባ የፔሪዮድ ሁኔታ ይኖራቸዋል። እጢ ሲኖር ማህፀን ውስጥ ፖሊሲስቲክ ኦቫሪ የሚባል የሆኑ ፎሊክሎች አሉ። ሞሮፍ ያው የሜዲካል ኢሹ ስለሆነ ነው ብዙ ማንሳት ያልፈለግኩት። ፒሲኦኤስ ያለባቸው ሰዎች ሲኖሩ የተዛባ የፔሪድ ሁኔታ ይኖራል። ሶ ወደ ዳይትና ወደ ዌት ሎስ ግን ስንመጣ አንዲት ሴት አንደኛ ክብደቷን ስትቀንስ በምን መንገድ ነው የቀነሰችው የሚለው ነገር ማተር ያደርጋል። በጣም ጊዜውን ያልጠበቀ ወይም ደግሞ ቀስ እያለ ያልወረደ ክብደት ወይም በጣም በፍጥነት ራንደም ዌት ሎስ እንለዋለን። በጣም በፍጥነት ዌት ሎስ ሲኖር ሰውነታችንን በቃ አዲስ ነገር መጣብኝ የሚል ስትረስ ውስጥ ነው የሚከተው፣ ወይም ደግሞ ፊዚካል ስትረስ ውስጥ ነው የሚከተው። ሶ ያ ፊዚካል ስትረስ ሄዶ ሄዶ ሰውነታችን ላይ ያለውን የሆርሞናል ባላንስ ወይም የሆርሞን መዛባት ወይም ሆርሞናል ኢምባላንስ ያመጣል። ያ ሆርሞናል ኢምባላንስ ደግሞ በተዘዋዋሪ የተዛባ የፔሪድ ሁኔታ እንዲኖረን ያደርጋል። ሶ ሌላኛው ምክንያት ደግሞ ያው በባለሙያ ያልታገዘ ዳይት ነው ብዙ ጊዜ የሚሆነው። እኛ የምናደርገው ዳይት ወይም ደግሞ ፋት ዳይት ወይም ደግሞ ኖርማል ይሄ ፋሽን የሆኑ ዳይቶችን ነው የምንከተለው ብዙ ጊዜ እና እንደዛ አይነት ነገሮች አሉ። እና ሶ እንደዛ አይነት ነገሮች ሲሆኑ ሙሉ ለሙሉ ፋትን ወደ መቀነስ ስብ አያስፈልገንም ወደሚል ሜንታሊቲ ይገባል ብዙ ሰው፣ ወይም የስብ መጠኖችን የስብ ምንጮችን በሙሉ በመቀነስ ነው። እና አንዲት ሴት ጥሩ ኦቪሌሽን እንዲኖራት ወይም ደግሞ ጥሩ ሳይክል እንዲኖራት የተመጣጠነ የስብ መጠን ያስፈልገዋል ሰውነቷ። ስለዚህ ሰውነታችን የለመደውን ስብ ሙሉ ለሙሉ ስናርቅበት ወይም እንዴት ነው ስናስወግድ በአንድ ጊዜ ስናሳጣው ተመልሶ ሆርሞናል ኢምባላንስ ወይም ደግሞ
የሆርሞን መዛባት ጋር ይመጣል ያ ደግሞ ስቲል በተዘዋዋሪ ሬጉላር ሚኒስትሬሽንን ያመጣል ሶ አንድ ተጨማሪ ፖይንት ላንሳልሽ በጣም ኤክሰሲቭሊ ስፖርት የሚሰሩ ሰዎች ወይም ደግሞ በጣም ክብደታቸውን ሲቀንሱ በጣም ኤክሰስ ካርዲዮ ወይም ደግሞ እጅግ በጣም ብዙ የሆነ የትንፋሽ ስራ ይሄ ኤሮቢክስ ምናምን እንላቸው ላይ ብቻ የሚያተኩሩ ሰዎች አንደኛ ስባቸው ሲቀንስ ጡንቻቸውም አብሮ ይቀንሳል ስለዚህ በጣም ኤክሰስ እሱም በባለሙያ ያልታገዘ ወይም በፐርሰናል ትሬነር ያልታገዘ እንቅስቃሴ ወይም ስፖርት የሚሰሩ ሰዎች ስቲል ያው የስብ መጠናቸውን በጣም ይቀንሳሉ ጡንቻቸውንም በዛው ይቀንሳሉ በሽታ የመከላከል አቅማቸውም ይቀንሳል ጎን ለጎን ደግሞ ያው ሆርሞናቸውን ያዛቡታል እሱም ደግሞ ኢሬጉላር ሚኒስትሬሽን እንዲኖራቸው ያደርጋል ብቻኛው ምንጭ ወይም ብቻኛው ምክንያት ይሄ ነው ያለን አይደለም ግን ደግሞ ብዙ ጊዜ በጣም ራንደም ዌት ሎስ በጣም ሰዎች ሲቀንሱ ተያይዘው ሊመጡ የሚችሉ ነገሮች እነዚህ ናቸው ፈጣን የሆነ ለውጥ ሲያሳዩ ሳምንት አንደኛ ያው ከዚህ በፊትም ካንቺ ጋር ስናወራ እንዳልነው በአንድ ቀን ምን ጨምረው ፍረት የለም ወይ በአንድ ወር ሙሉ ለሙሉ 20 ኪሎ አሁን እንግዲህ 20 ኪሎ ነው አይ ቲንክ ቀንስኩ ያለችውና 20 ኪሎ እንደሆነ አናውቅም ምንም አናውቅም ስትጨምር ግን በአንድ ወር እንዳልጨመረችው እርግጠኛ መሆን እንችላለን ሲ ላይክ ስትጨምር በአንድ ወር ያልጨመረችውን ኪሎ ምናልባት በትንሽ ወራቶች ግን ወዲያው ሼድ ማድረግ በቻለም እሱም ጤናማ አይደለም ስለዚህ ሰዎች ምንም ጊዜ ክብደት መቀነስ ሲፈልጉ በባለሙያ ቢታገዙ የተሻለ ነው ተመልካቻችን እንግዲህ ለዚህ ጥያቄሽ በቂ ምላሽ አገኘሽ ይመስለኛል በተጨማሪ ደግሞ ሃንስ ኒትሪሽን ኮንሰልታንሲ ሃናንም በአካል ኮሙኒኬት ማድረግ ይቻላል ዳይት ምንድነው የሚለውን ትንሽ እንዴ ኦኬ ከኮንሰፕቱ መነሳ እንዴት ነው ሳስሮ ነው ዳይት ምንድነው ሁል ጊዜ በቃ ምግብ ማቆም ብቻ አድርገን ምን ወስድ ሰዎች አለ እኔን ጨምሮ በቃ ማዳይት ማለት ምግብ ማቆም ወይ ራት መቀነስ ራት መተው ምናምን አይነት ነገር ነው ብለን እናስባለን ሶ ያ ብቻ ነው ወይ ኮንሴፕቱ ምንድን ነው ዳይትን ስንጀምር በአጠቃላይ የጽንሰ ሐሳቡ ወይንም ኮንሴፕቱ ዳያታ ከሚል የግሪክ ቃል ነው የሚነሳው ግሪኮች ግን የሚጠቀሙት ዌይ ኦፍ ላይፍ ወይም ደግሞ የህይወታችን ሙሉ መንገድ ብለው ነው ላይክ ምግባቸው ላይ ብቻ ሳይሆን ሙሉ ለሙሉ ነገራቸው ላይ ያተኮረ ነገርን ለመጥቀስ ወደኛ ሀገር ስናመጣው ምግብ ማቆም ብቻና ብቻ አብዛኞቻችን ሁላችንም ይያልኩ አይደለም ሶ ጀስት ኮንሰፕቱ ወይንም ጽንሰ ሐሳቡ ዌይ ኦፍ ላይፍ ማለት ነው በአጠቃላይ ከዛ ግን ወደ እንግሊሽ ስናመጣው ዳይት እንለዋለን ያው አማርኛም አዶፕት አድርገነው ዳይት ነው የምንለው so i think nutrition ላይ ብዙ ምናወራቸው ቃላቶች እንግሊዘኛ ተርሞች ስለሆኑ እንግሊዘኛ የተጠቀምንም ሊመስል ይችላል ብዙ ኮንሰፕቶቹ እንግሊዘኛ ናቸው ስለዚህ ተመልካቾቻችንም ሐሳቡ ጥሩ ነው መታነሱት ቆንጆ አስተማሪ ነው ግን አንዳንድ ጊዜ እንግሊዘኛ አስቀላቅሉ ይሉናል በዚህ ምክንያት ነው ተረዱን ነገር ግን እየተረጎምን ምናምን እናልፋለን እናሳክላለን ብለን so ምን ያህል የዳይት አይነቶች አሉ ቀደም ስትኛ ተመልካቾችን የሰጠችን ሐሳብ ላይ ፋት ዳይት ተጠቅማ ነው ይሄ ሆነው ስቲል ነበርና ምንድነው እሱ ምን ያህል ደሞ ዳይት አይነቶች አሉ ኦኬ ያው ስቲል እንዳልኩሽ ዌይ ኦፍ ላይፍ ይሉታል እነሱ እሱ ልጨርስልሽና ግን በአጠቃላይኛ ዳይት የሚለውን ምን ተጠቀመው ክብደት ለመቀነስ የስብ መጠናችንን ለመቀነስ ራሳችንን ከስኳር ከግፊት ከማላስፈላጊ ኮሌስትሮል እንዲሁም ወደፊት ለሚመጣ የልብ በሽታ ለመከላከል ምን ተጠቀማቸው ነገሮች በሙሉ ዳይት ብለን ነው እናነሳቸው ሶ ዳይትን በጣም ሰፋ አድርገን ስናየው በሁለት ነው ምንከፍለው አንድ ፋድ ዳይት ወይንም ፋሽን የሆኑ ዳይቶች እንለዋለን ሌላኛው ደግሞ ትሬንዲንግ ዳይት እንላለን ለዛሬ ምናልባት ፋድ ዳይት የምንላቸው ነገሮች በደንብ ብናተኩርና ያው ኤግዛክትሊ ሰዎች ይሄ ምን አይነት የዳይት አይነት ላይ እንደሆኑ ኬት ሰምተው እንደጀመሩ ምናምን ብዙ ሳያስተውሉት ግን ብዙ ነገሮች ላይ አሉና ምናልባት ትንሽ ሳይንስ ይመስላል ግን ትንሽ ነካ አድርገን ማየት ብንችል ጥሩ ነው ብዬ አስባለሁ ሶ ፋድ ዳይት ስንል ሞር ኦፍ ፋሽን ዳይት ይሄ እንዲ ፕሮሞሽን ላይ ሜቢ ቲክቶክ ዩቲዩብ ኢንስታግራም ምናምን እንላቸው ነገሮች ላይ የሚዘዋወሩ የሆነ ጊዜ ብልጭ ብለው ከዛ በኋላ የሚጠፉ አይነት የዳይት አይነቶች ናቸው አንድ ሰሞኑ ስናያቸው የነበሩ ሰብ ማቅለጫ ምናምን ክሬሞች እንላቸው ነገሮች አሉ ሞር ኦፍ ግን ያው ዳይት ሲሆን ኢንቴክ አለው የምትመገቢው ወይም የምትወስጂው ነገር ይኖራል አሁን እንደዚህ ይቀባሉ ምናምን እንላቸው ነገሮች የዳይት አካል ብለን ሳይሆን የምንወስዳቸው
በቃ ሰዎች ለማርኬቲንግ የሚጠቀሙት የሆነ ነገር ማለት ከኒውትሪሽን ጋር ማይገናኝም ብዙ ነገሩ because ያው መጎዳትሽን አይቶ ወይም ደግሞ ፈላጊ መሆንሽን አይቶ ሰዎች አንቺ ላይ ለመጠቀም የሚያመጡት ሲስተም ብለን ነው የምናስበው ወደ ፋድ ዳይት ስንመጣ ግን ወይም ደግሞ ኖርማል ሄ ትንሽ ጊዜ የሚደረጉ ዳይቶች አሉ አሁን እነዚህ ዳይቶች ውጤታቸው ያን ያህል ለውጥ የለውም በሳይንስ ምንም የተደገፉ ዳይቶች አይደሉም አሁን ምን ጠቅሳቸው ዳይቶች ኦፍ ኮርስ አብዛኞቹ በሳይንስ የተደገፉ ዳይቶች አይደሉም በአጠቃላይ ሶ ውጤታቸውም የዛን ያህል ነው የሪሰርች ኤቪደንስ ወይም የጥናት ኤቪደንስም የላቸውም በአብዛኞቹ ሶ አንዳንዶቹን ለመጥቀስ ያህል ያው ብዙ ጊዜ ሰምተሽ ከሆነ ዲቶክስ ያርኩ ነው እንላለን ከዛ መነሳት ብንችል ዲቶክስ ላይኒንግ ዲቶክስ ያደረኩ ነው ወይም ዲቶክስ ዳይት ላይኒንግ እንላለን ሶ ዲቶክስ ዳይት ምንድነው ለማለት ብንሞክር ምን ይመስልሻል ዲቶክስ ላይኒንግ ሲል ሰው ብዙ ጊዜ ዲቶክስ ያርኩ ነው የሚሉ ሰዎች ገጥመው ሸቀሉ ያቃል ሶሻል ሚዲያ ላይም በተለይ ቲክቶክ ላይ እናያለን የሆኑ ቅመማ ቅመሞች በተለይ በባህላዊ ሲሆን ቀጠላ ቀጠሎች የሆኑ ነገሮች ማም ከዛ ወረታች ይላቸዋል የበሉት ምናምን ተጣርቶ ይወጣል ምናምን ከዛ በቃ አሁን ንጹህ አድርጋለሁ ውስጥና አይነስ ነገር ዲዛይን ስሜቶች አሉ ዴፊኒትሊ ብዙ ጊዜ አሁን ያው የዌስተርኖች ወይም የውጭውን ዲቶክስ ስናስብ ብዙ ጊዜ ይሄ ያልበሰሉ አትክልቶችን እንዲሁም ጁሶች ላይ ምናምን ብቻ ፎከስ በማድረግ ራስን የማጽዳት ሲስተም ትንሽ ጊዜ ይፈጥራሉ ሶ ኦፍ ኮርስ ሰውነታቸው ትንሽ ሊቀንስ ይችላል በእነዚህ አይነት ዳይቶች ሊቀንስ የሚችለው ግን የስብ መጠናቸው ሳይሆን ዋተር ዌት ነው ዋተር ዌት ወይም የውሃ መጠናቸው ነው ሰውነታቸው ውስጥ ያለ የውሃ መጠን ነው የሚቀንሰው መቀነስ አለበት እንዴ ግን ካልተማልካ አይደለም ያ የዋተር ዌትሽ ሳይሆን ታርጌት የምናደርገው ብዙ ጊዜ ያው ስባችንን አይደል የዲቶክስ ዳይቶች ወይም ደግሞ ኖርማል ጁሶች ላይ ያተኮረ ሲሆን ግን ምንም ፋታችንንም ስባችንንም ታርጌት አናደርገውም ስንቀንስም ምንቀንሰው የውሃ መጠናችንን ነው ሌላ ሞር ኢላቦሬቲ ያደረግን ለመሄድ ያህል አንቺ ምናልባት የጠቀስሽው ኮሎን ክሊንዝ እንለዋለን ወይም ይሄ ሆድን የማጽዳት ዳይት እንለዋለን እና በጣም ብዙ ጊዜ ያው የኖርማል ባህላዊ ቅመማ ቅመሞችን ሊሆን ይችላል የሆኑ ላግዛቲቮችን ምናልባት አሁን ይሄ ለኤክስሬይ ሆዳቸው መጽዳት አለባቸው ወይም ፕሪሰርጀሪ ምናምን መጽዳት አለባቸው እና አሁን ለምሳሌ ይሄ ፕሪሰርጀሪ ከሰርጀሪ በፊት መደረግ ያለባቸው ወይ ለኤክስሬይ ምናምን ተብለው የታዘዙ ላግዛቲቮች አሉ ልክ እንደ ካስተር ኦይል ምናምን ለህክምና ፐርፐዝ የታዘዙትን ሰዎች ግን ክብደት ለመቀነስ ሆዴን ለማጽዳት በሚል የሚጠቀሟቸው ነገሮች አሉ ሶ እነዚህ ነገሮች አንቺ ቀድም እንዳልሽው ወደ ታች ወይም ደግሞ ዳያሪያ ወይም የተቅማጥ ሁኔታዎችን ያመጣል ሶ አንዳንዴ ሆዱ ከጸዳ በኋላ ሰው በተደጋጋሚ እነዛን ነገሮች የማድረግ ነገር አለው ሶ በጣም ዲስኮምፎርት አለው ከህመም ጭምር ዲስኮምፎርት አለው ፕላስ ደግሞ በተቅማጥ መልክ ወይም በዳያሪያ መልክ እነዚህ ነገሮች ሲወገዱ ኤሌክትሮላይት ኢምባላንስ በጣም ይኖራል ሰውነታችን ውስጥ ያለ ኤሌክትሮላይትን በጣም እናጣዋለን ስለዚህ ተያይዞ ይሄ ማዞር ምናምን አቅም ማጣት አይነት በሽታዎች አሉ ብዙ ጊዜ ግን አንዳንድ ሳይንቲስቶች ደግሞ እንደሚናገሩት ኮለን ክሊንዝ ወይም እንዲ ኮለናቸውን ሆዳቸውን በጣም በተደጋጋሚ ረጅም ጊዜ ወጣት እያሉ የሚያጸዱ ሰዎች ልክ ኦልድ ኤጅ ላይ ወይም አረጋዊ ሲሆኑ በልብ ህመም የመጠቃት ቻንሳቸው እጅግ በጣም ሰፊ ነው ይባላል ስለዚህ ኮለን ክሊንዝ ወይም እንዲ ሆዴ ማጽዳት የምንለው ነገር ሞር ኦፍ ፕሮሞሽናል እንጂ ምንም በሳይንስ ያልተደገፈ ትክክል ያልሆነ ነገር ነው ሶ ሌላ ደግሞ ያው ጁስ ዲቶክስ ነው ከሁለት ቀን እስከ 21 ቀን በጁስ ብቻ ወይም በፈሳሽ ፍራፍሬዎች ብቻ መቆየት ሰዎች እንግዲህ ምን ያህል ዲስፕሬት እንደሆኑ ይሄ ክብደት መቀነስ ምን ያህል ኢሹ እንደሆነ ግን ደግሞ ትክክለኛው ምክር ምን ያህል እንደማያገኙም እንረዳለንና ያው አንዳንዴ በጣም ፐብሊክ ፊገር ምንላቸውም ሰዎች ሲያደርጉ ስለምናየው ልክ ነው ብሎ ተቀብሎ እንትን ማለት ነገር አለ አሁን ጁስ ፍራፍሬዎችን ስታይ ፍራፍሬዎች ያው ራሳቸውን ችለው እጅግ በጣም ጥሩ ነገሮች ናቸው ግን ብቻቸው መበላት የሚችሉ ነገሮች አይደሉም ከዚህ በፊትም ለማለት እንደሞከር ነው ከጎን መኖር ያለበት ነገር እንጂ ራሱን ችሎ ብቻውን ምንም መገበው ነገር አይደለም ፍራፍሬ ሶ
ብዙ ጊዜ አሁን የጁስ ዳይት ላይ የሚሆኑ ሰዎች ራስ ምታት የማዞር ሁኔታ ቁጭ ብለው ሲነሱ እንኳን በጣም የማዞር የመድከም አሁን እንግዲህ 21 ቀን በጁስ የሚቆይ ሰው 21 ቀን ያቅም ማነስ ስራው ላይም ትምርቱ ላይም ሊሆን ይችላል ብዙ ነገሮች ላይ ኢቭን የቤት አክቲቪቲም ላይ effectively perform ማድረግ የማይችልም እና እሱም አንድ ነገር አለ ሌላ ደግሞ liver detox ወይም ጉበትን የማጽዳት የሚሉት ነገር አለ ብዙ ጊዜ ያስተውለሽ ከሆነ ሙቀሃ በሎሚ እየጠጣው ነው ይላል በቃ ዝንጅብል ጣዋትም ዝንጅብል አፍልቶ ምሳሌም ዝንጅብል ራት ላይም ዝንጅብል ሻይ ነው የሚጠጣው እርድ ጥሩ ነው ይባላል እና እነዚህ ነገሮች አሁን ይሄ ኪውካምበር ሎሚ ምናምን የምንላቸው ነገሮች በጣም በትንሽ በትንሹ ስንወስዳቸው ለሰውነታችን በጣም ጠቃሚ ናቸው ግን ስፔሲፊክሊ ጉበትሽን ሆድሽን ምናምን ግን አያጸዱም እነዚህ ነገሮች በነገራችን ላይ ብዙ ጊዜ ግን ዲቶክስ ማድረጊያ ሰውነትን ማጽጃ ምናምን ብለን እንወስዳለን እነዚህ ነገሮች ጉበት አሁን በሳይንስ በጣም the best filter ነው በቃ ማለት አንቺ ምንም ነገር ጨመርሽለትም አልጨመርሽለትም ራሱን ማጽዳት የሚችል ኦርጋን ነው ሶ አሁን የጉበታችን አካባቢ ያለ ስብ እንዲቀልጥ ፋቲ ሊቨር አለብኝና ጣዋትም ዝንጅብል ምታም ዝንጅብል እንደዛ ነገሮች የመጠጣት ባህል አለና እያንዳንዱ ነገር ከሊሚት በላይ ሲወሰድ በጣም መጥፎ ነው ራሱ ደም ይቀንሳል ሌሎች ታያሉ አኒሚክ የመሆን ቻንስሽ ሰፊ ይሆናል እነዚህ ነገሮች በጣም ስትጠቀሚ ሰውነትሽ ውስጥ ያሉ ጠቃሚ ሚነራሎች በሽንት መልክ እንዲወጡ ልታደርጊ ትችያለሽ ስለዚህ የጉበትሽ ስብም ሳይቀልጥ አንቺ ግን ጨጓራሽ ታሞ እንደዛ አይነት ነገሮች ቻንጣለች እንድታወል ሌላ ነገር ስለዚህ አይ ቲንክ ብዙ ጊዜ እንደዚህ አይነት ዳይቶችን አይ ቲንክ ሁላችንም ቤት አብዛኞቻችን ቤት ያለ ይመስለኛል ሁላችን መሞከር ደግሞ ደስ ይለናል አንፈራም ራሳችን ላይ ራሳችን እንደ ላብራቶሪ እናያለን ዲስፕሬት እንሆናለን አሁን የሚገርምሽ ልክ ቀላል መንገድን ስለምንፈልግም ይመስለኛል ይሄ መልፋቱን መፍጋቱን ትክክለኛ ነገር ትልቅ ነገር ከማምጣቱ ይልቅ ቁጭ ብለሽ ጠጥተሽ የምታደርጊው ከሆነ why not አመታት የሚፈጅ ነገር ያሰለቻናል definitely ግን ደግሞ በደንብ ሊቆይልን የሚችለው ይሄ ረዘም ያሉ ጊዜዎችን ወስደው እኔ አሁን ጥያቄ የሆነብኝ ቅድም ሆዳቸውን ካጠዱ በኋላስ ምንድን ነው የሚመገቡት it depends አሁን ለምሳሌ እንትን አለ አሁን ያለው ትሪትመንት ካልሆነ ዛሬ አጽድተው የሚበሉት ምግብ ምንድን ነው ጥያቄም ያስነሳል ያው የአብዛኞቹ እሳቤ ሰውነታቸው ውስጥ ምግቡ አብዞርብድ ሳይሆን ዩ ኖ ለጣም በልተሽው ጨጓራሽን ፉል የመሆን ስሜት አምጥቶ ግን አብዞርብድ ሳይሆን የመውጣት አይነት ስሜቶች አላቸው አንዳንዱ ደግሞ በቃ ቀዳሚና ሁድ ቤት ስለመሆን ሳምንቱ ሙሉ ይበላሁትን እስቲ ዲቶክስ ላድርግ ኢማጂን ሳይኝ ይበላሽው ምግብ ቀዳሜ ላይ ሲሰራ ማለት ነው ኢትስ ኢምፖሲብል እና አይ ቲንክ ያው የግንዛቤ ማነስ የግንዛቤ ምጥረት ይሆናል አንዳንድ ሰው ደግሞ ኖ ፋት ዳይት ይሉታል ወይም ደግሞ ምንም ፋትን ያለመጠቀም ምንም ስብን ያለመጠቀም ዳይት ምንም ስብን ሙሉ ለሙሉ ያስወግድና ግን ስብን ለመተካት አርቲፊሻል አዲቲቭዎች ይሄ ነገር እኮ 0 ካሎሪ ነው ይሄ አሁን ዘመነ መጣሽ እንትና አለ አይደለ እናያቸዋለን ይሄ ከማርኬት ላይ የምንገዛው ነገር ይሄ 0 ካሎሪ ነው ይሄ እንትን የለውም ይሄ እንደዚህ የለውም ስብ መጠኑ ትንሽ ነው ባዶ ነው በማለት ይልቅ ስብን አስወግደሽ ግን ካርቦሃይድሬትን ከመጠን በላይ መመገብ ማለት ነውና እሱም አንድ ነገር ነው ምናልባት ለማን አስተውላቸው ችግሮችን ይዞብን ይመጣል ከአጥንት ጋር የተያዙ ችግሮች በጣም ብዙ ይመጣሉ በርካታ ብዙ መዘዞች ይኖሩታል በጣም ብዙ ልጠራልሽ የምችላቸው ፕላኖች ይኖራሉ ምናልባት ግን ካለን ታይም አንጻር አንድ በጣም ፌመስ የሆነ ምናልባት ላንቺን በጥያቄ ብጀምርልሽ የደም አይነት ዳይት የሚባል ነገር ወይም የብለድ ታይፕ ዳይት ሲባልን ሰማለን በጣም ብዙ ጊዜ የደም አይነቴ እንደዚህ ነው አልመገብም የደም አይነቴ እንደዚህ ነው ይሄ ይፈቀድልኛል ይሄ አይፈቀድልኝም ግን እናደርጋለን እኮ ግን የምር ለዚህ ደም አይነት የሚመረጡ ምግቦች ከዛ ሊስት ያደርጋል ጉግልም ከዛ ያንን ልክ አይደለም ልክ አይደለም አንደኛ የመጀመሪያው ነገር ጉግል አንቺን አልዳሰሰሽም አልነካሽም አሁን ብዙ ጊዜ ሰዎች እኮ የሆነ ህመም ሲኖራቸው የሆነ ነገር ሲኖራቸው ቀጥታ ጉግል ነው የሚያደርጉት ኦኬ ጉግል አድርጌ እንዲያግኝቻለሁ ይልሻል ሰው ስለዚህ ኮንክሉድ ያደርጋል ሶ ምናልባት ጉግልም መፍትሄም ሳይሆን አንዳንዴ ፖይዝንም ሊሆን ይችላልና
ብዙ ጊዜ ባለሙያ ያስፈልጋል ምንለውም ለዛ ነው ምክንያቱም ባለሙያ ያይሻል ይዳስስሻል ያንቺ ተጨባጭ ምንድነው የሚለውን ነገር ያቃል ካልቸርሽን ይጠይቅሻል ይስ አሁን ብለድ ታይፕ ዳይትን በጣም ብዙ ሰው ያምንበታል አሁን ላይ ግን ምንም አይነት ሳይንስ ኤቪደንስ የለውም ብለድ ታይፕ ዳይት ወይም የደም አይነት ዳይት የሚባለው አንድ ፒተር ዲዲያማው የሚባል ፊዚሽያን ወይም ሐኪም የፈጠረው ቲዮሪ ነው ሶ 1400 ሰዎች ላይ አከባቢ ነበር ጥናቱን ያደረገው መጀመሪያ ሲያደርግ ሶ 1400 ሰዎች የደም አይነታቸው ኤ ሆነ እንዲ ቬጅቴብል ይበላሉ እንትን ይበላሉ እንደን አሳይ ይበላሉ ሌላ ስጋ ቢያስወግዱ ለክ የደም አይነታቸው ቢ የሆኑ ሰዎች ወተት ባይጠቀሙ እንደዚህ ቢያደርጉ ምናምን እየተባለ ልክ የደም አይነታቸው ቢ ሲሆን ኤ ቢ ሲሆን ከዛ ደግሞ ኦ ሲሆን የደም አይነቴ ኦ ነው አሁን ስጋ ተፈቅዶልኛል የሚል ሰው አለ ምናምንና እነዚህ አይነት ነገሮች ኦልሞስት ሙሉ ለሙሉ ከሳይንስ የራቁ ናቸው ኤንድ ዘን እነዛ 1400 ሰዎችም ሙሉ ለሙሉ ጥናቱን አልጨረሱም ነበር በሰዓቱ ግን ሲደረግ የነበረው ካሎሪ ሪስትሪክሽን ወይም ደግሞ የሚመገቡትን በደንብ ተቀንሶ ስለነበረ ሲሞከር የነበረው ሰዎቹ ሞሮፌ ክብደት መቀነስ ነገር ታይቶባቸው ነበር ስለዚህ ክብደታቸው የቀነሰው የደም አይነታቸው ኤ ሆኖ የኤን ምግብ ስለሰጠናቸው ነው የሚል አይነት እሳቤ ነበር ሶ እስከ ቅርብ ጊዜ ድረስ አይ ቲንክ አሁንም ድረስ በደንብ ብዙ ሰው ይጣቀማል አንቺ ጉግል ላይም ገብተሽ የደም አይነት ኤ ነው ምን ለመገብቲ የደም አይነትሽ እንዲከሆነ ይሄን ይሄን ተመገቢ ብሎ ሊያመጣልሽ ይችላል ግን ጉግልን ራሱ ትረስት እናረጋዋለን በማን የተጻፈው ያ ነገር ምናምን የሚለው በራሱ ትልቅ ኢሹ ነውና እንደዚህ እንደዚህ ያለው ጉግል ማፕ ተዛለኝ ካሁን በፊት ጉግል ማፕ ተከትሎ ያሽከረከረ የውጭ ሀገር ሰው ነውና የተሰበረ ድልድይ ላይ አድርሶት ህይወቱ አልፏል እዛ ድልድይ ውስጥ ተንከባሎና ባለቤቱ ጉግል ማፕን ከሳለች ምናምን ሲባል እየሰማን ነበር የሆነ ጊዜ መነጋገር የነበረ ዜና ነውና ወዳልሆነም አቅጣጫ ምን ሄደባቸው ተጨባጮች እንዳሉ ነው እየሰማን ያለ ነው በጣም ጥሩ ነው አንድ የሁለተኛ የተመልካች መልእክት ወይም ጥያቄ ነበር እሱን ምላሽ ተተን እንጨርስ የ18 አመት ሴት ልጅ ትክክለኛ ክብደቷ ስንት ነው ያው ይሄ በእድሜ ለነናገር ምን ይችላል ከአምስት አመት በታች ላሉ እንዲሁም ለጨቅላ ህፃናት እድሜው እንዲ ሲሆን እንደዚህ ወር ሲሆን ምናምን ይያልን ምን እናገራቸው አው ይሄ ሬንጆች ይኖራሉ አፍላ ወጣቶች እንዲሁም ይሄ አረጋውያን ምናምን ሲሆኑ ግን በጣም ዳይናሚክ ነን አሁን የኔና ያንቺ ላይክ ተመሳሳይ ኤጅ ላይ ብንሆን ሰውነታችን ቁመታችን አንድ አይነት ላይ ሆን ይችላል ምናምንና አንድ ሰው እድሜውን ብቻ ሳይሆን ምናየው እድሜው ቁመቱ የስብ መጠኑ ውስጡ ያለው የውሃ መጠን የጡንቻ መጠኑ ላይፍስታይሉ ብዙ ነገሩን አይተሽ ላንተ እድሜ ሳይሆን ላንተ ስፔሲፊክሊ እንደዚህ ብትሆን ወይም ላንቺ እንደዚህ ብትሆኚ የሚለውን ነገር ለመወሰን እድሜሽ ሳይሆን ከእድሜ ውጭ ያሉ ብዙ ነገሮች ማተር ያደርጋሉ ስለዚህ ምናልባት ከእድሜዋ በላይ የምትውልበት ውሎ ምን ይመስላል ቁመቷ ኪሎዋ አመጋገብ ስታይሏ ብዙ ነገሯን አይተን ላንቺ ይሄ የተስተካከለ ነገር ነው ያው ምክንያቱም ይሄ ሆሊስቲክ አይደለም እንደዚህ አይነት ነገር ከሰው ሰው ይያያል በጣም ይያያል ሶ ስለዚህ ትራንስፈር አድርጋታለሁ ወደ አንቺ ልካታለሁ ተመልካቻችን ሃንስ ኒውትሪሽን ኮንሰልታንሲን ኮሙኒኬት አድርጊ ስልኮች ይቀመጣሉ ከታቻኒ አመሰግናለሁ በጣም ቀጣይ ሳምንት ሁለተኛው የዳታ አይነት እናያለን ኢንሻአላህ አመሰግናለሁ በጣም ተመልካቻችን መወዳችን ይቀጥላል አብራችሁን ቆዩ